ውድ የቻናሌ ቤተሰቦች ዛሬ ደግሞ በጣም የሚጥም የሚጣፍጥ የፓንኬክ አሰራር ይዤ መጥቻለሁ። እንደምታዩት ፍሬዝ አለኝ፣ ኑቴላ ቸኮላ አለኝ፣ ማር አለኝ። እኔ በእንደዚህ መልኩ ነው ሰርቼ መመገብ የምወደው። አሁን ወደ አሰራሩ እንሄዳለን። በጣም ጤና ይስጥልኝ ውድና የተከበራችሁ የአኒቱ ቤተሰቦች፣ እንኳን ወደ አኒቱ በሰላም መጣችሁ። ይህ ቻናል የመጀመሪያችሁ ከሆነ ሰብስክራይብ በማድረግ የቻናል ቤተሰብ ይሁኑ። ዛሬ ደግሞ ቀለል ያለ የፓንኬክ አሰራር ይዤ መጥቻለሁ። ለመስራትም የሚያስፈልገኝን ግብዓቶች እንደዚህ መልኩ አቅርብ ያለው። በመጀመሪያ እዚህ ጋር አንድ ማንኪያ የሚሆን ስኳር አለኝ፣ ትንሽ ቨኒል አለኝ። ቨኒል ግድ ብትጨምሩም ባትጨምሩም ችግር የለውም። እኔ ግን ሁልጊዜ ስራ ቨኒል እጠቀማለሁ፣ እንቁላሉ ክርፋት እንዳይኖረው ማለት ነው። ትንሽዬ ጨው እዚህ ጋር ደግሞ ፔኪንግ ፓውደር አለኝ፣ ዋና ነገሩ ማለት ነው። እዚህ ጋር ዘይት አለኝ፣ የምግብ ዘይት። እንደምታዩት ደግሞ ፍርኖ ዱቄት አለኝ፣ አንድ እንቁላልና አንድ ብርጭቆ ወተት አለኝ። በመጠን ይሄ ነው አለም። እኔ ሁልጊዜ የምሰራው በእንደዚህ መልኩ ነው። እናንተ በርከት አድርጋችሁ ለመስራት ስትፈልጉ ሁለት እንቁላል አድርጋችሁ ሁለት ብርጭቆ ወተት እያደረጋችሁ መጠኑን በዛ እያደረጋችሁ መሄድ ትችላላችሁ ማለት ነው። ከጎኑ ፓንኬክ ሲሰራ በምን መመገብ ይጣፍጣል የሚለውን ደግሞ ከጎኑ ፍሬዝ ብታደርጉ ወይም ደግሞ ፍሬዝ ከሌላችሁ ቅቤ፣ እንዲሁም ማር፣ እንዲሁም ኑቴላ። እኔ እዚህ ጋር ኑቴላ ሁለት አይነት ኑቴላ አለኝ፣ በከለር ያለው ነጭና ቸኮላው ከረር፣ እንዲሁም ቸኮላል። እናንተ የፈለጋችሁን መጠቀም ትችላላችሁ። ፍሬዝ ካላችሁ ፍሬዝ፣ ፍሬዝ ከሌላችሁ ኑቴላ፣ ኑቴላ ከሌላችሁ ማር፣ ማር ከሌላችሁ ቅቤ ማለት ነው። በእንደዚህ መልኩ አቅርቤ ያለው አሁን እንቁላሌ መትቼ አብረን እንሰራለን ማለት ነው። ተከታተሉኝ። እንቁላሌን የምሰራበት እቃ ላይ አቅርቤዋለሁ ማለት ነው። አንዳንድ ሰዎች ፓንኬክ ሲሰሩ አስኳሉን ለብቻ ነጩን ለብቻ አድርገው ይሰራሉ። እኔ አሁን እነዚህን አንድ ላይ ጨምሬ ብዙ መምታት አይጠበቅብንም። ትንሽ ትንሽ ነው እንትን ማለት ያለብን ማለት ነው። ሁሉንም አለማድረግ እንችላለሁ። ትንሽ ነው ያደረኩትኝ። ዘይት ካልፈለጋችሁ ቅቤ መጨመር ትችላላችሁ። ወተቱን እራሱ ሁሉንም አላደርገውም፣ ዱቄቱን እያየው ነው። ይቅርታ፣ ያው የምሰራባት እቃ ትንሽ ናትኝ። ጎርጎድ ያለ ብትሆን ወይም ደግሞ እንትን መምቻ ብትመቱት አሪፍ ይስተካከልላችኋል። ያው ሊጡ ወፈር ማለት አለብን። እኔን ጋዜን እለኩሳለሁ ማለት ነው። ይህን አግያለሁኝ፣ ጋዜንም ለኩሻለሁ። መጥበሻ ይግሏል ብዬ አስባለሁ። እንደዚህ ትንሽዬ ዘይት አድርጌ እወለውለውና ወፍራም ስለሆነ አይዙም ብዬ አስባለሁ። ትንሽ ይጋልልኝና አሁን ግሏል በማውጫችሁ። ይኸው ምንም አልያዘም እንደምታየው እዚህ ጋር ብዙም አላሳረረውም። በእንደዚህ መልኩ ነው የማወጣው። አያችሁ፣ ምንም አይቃጥልም። መብራት ኃይሉ ቀነስ ስላለ እንትኑ ይኸው አይኑ ራሱ ያምር ነበረ፣ ግን የመብራቱ እንትን ነው ኃይሉን እንደዚህ እንትን ያለው። እንደዚህ እያወጣሁ አደርገዋለሁ ላው ላይ ማለት ነው። አሁንም እዚህ ጋር ይኸው አይኑ ቀስ እያለ እየወጣና እያማረ ነው የሚመጣው። ያው ኃይሉን እስከ መጨረሻው አድርጌው ነበረ፣ ግን ከዚህ በላይ ማወፈር ከፈለጋችሁ ማወፈርም ትችላላችሁ። ይህን ቀስ ብዬ በእጅ ራሱ አያቃጥልም፣ እንደዚህ ማድረግ ትችላላችሁ። አሁን ይኸው ኃይል እየመጣ ሲመጣ አይኑ ቦግ ቦግ እያለ እያማረ መጣ። አሁን ደግሞ ይኸው በቃ ምንም አይዝም። አሁን መብራቱ ጋር እያለ እየመጣ ነው። እያወጣሁኝ ዘይት ራሱ አንዴ ማሰስ አይጠበቅባችሁም። አሪፍ ስለሆነ መጥበሻው በጣም አሪፍ ስለሆነ ምንም አይዝም። እኔ ራሴ እንደዚህ በትናንሹ ሲሆን ደስ ይላል። የምወደው በትናንሹ ነው። ከፈለጋችሁ ከዚህም በላይ በሰል ማድረግ ትችላላችሁ። ታዩት
በደረቁ ነው ወላውን ላይ እያሰስኩት ያለሁትኝ። መንፋቾቼ ምንም ዘይት ሳልጨምር በደረቁ ነው እያሰስኩ ያለሁትኝ። ምንም አይዝብኝም። መጥበሻውን በጣም አሪፍ ስለሆነ አይዝም። ግን መብራቱ ጋዙ ኃይል ሲጨምር ቶሎ ቶሎ አይኑ ቦግ ብሎ ይወጣል። ኃይል ሲቀንስ ደግሞ ቀስ እያለ ነው የሚወጣው። እንደዚህ እያደረግኩኝ ያው ጋግሬ ጨርሻለሁ ማለት ነው። እንደምታዩት በጣም ነው የሚያምረው። በጣም ደግሞ ትናንሾች ናቸው። ያው ለቁርስ ለመክሰስ ይሆናል። አሁን ጋዜን አጠፋዋለሁ፣ ምክንያቱም እግሏል። አሁን እላው ላይ ትንሽ ተወት አድርጌ በዚህን ሰዓት ያጠብኩትን ፍሬዝ እቆራርጠውና ታዩት። በእንደዚህ መልክ በኑቴላ ነው እንደዚህ አድርጌ። ኑቴላ የፈለጋችሁ ኑቴላ መጠቀም ትችላላችሁ። እኔ የምወደው ነጩን ኑቴላ ብዙም አልወደውም። እንደዚህ አድርጌ ከላው ላይ በእንደዚህ መልኩ ዘግቼ በእንደዚህ ነው እኔ የምወደው ማለት ነው። እንዲሁም ደግሞ ከፈለጋችሁ ማር አለኝ እዚህ ጋር። ያሜ እንደዚህ በማር ታደርጉበትና ከፈለጋችሁ ሌላ ፓንኬክ አምጥታችሁ ፓንኬክ እንደዚህ መዝጋት ትችላላችሁ፣ እንደዚሁ መመገብ ትችላላችሁ። እኔ የምወደው እንደዚህ ኑቴላ ክሬፑን ትቆርጡና ከጎኑ እንደዚህ ብታቀርቡ። እስቲ ልቅመሰው በኑቴላ ያሜ። በጣም ነው የሚጥመው። ይህም በኋላ ጨርሰዋለሁ። ምን አደርጋለሁ እዚህ ጋር ፍሬዜን የሚፈልግ ቅቤ፣ የሚፈልግ ማር፣ እንደፈለጋችሁ ማቅረብ ትችላላችሁ። እኔ ግን የማቀርበው በእንደዚህ መልኩ ነው። የፈለጉትን እነሱ ማድረግ ይችላሉ። ልጆችም ሆኑ አዋቂዎችም ሲፈልጉ ኑቴላ ሲፈልጉ ማር ሲፈልጉ ቅቤ። እኔ ግን በማርና በእንትን ነው የምወደው። እንደዚህ ታደርግ ነው። ከፈለጋችሁ ኑቴላ ቀብተው የሚፈልግ ሰው እንደዚህ ጥፍ እያደረገ መብላትም ይችላል ማለት ነው። ማርም እንደዛው። ማሩን ካደረግኩት ይኸው እንደሚታያችሁ ቅልጥልጥል ሊል ስለሚችል ሁሉም ሰው ካልጨረሰው ወይም እንዳይተርፍ ሲፈለግ የሚፈልግ ሰው ራሱ ቢያደርግም መልካም ነው። እያነባበራችሁም እንደዚሁ መብላት ስለሚቻል በጣም ቀላል ነው። ልጆች ለቁርስ ለመክሰስ በተለይ በጣም አሪፍ ነው። ይሄው በእንደዚህ መልኩ አድርጌ አቀርበዋለሁ ማለት ነው። ያው ፍሬዙን ስታነሱ መብላት ስፈልጉ እንደዚህ አድርጋችሁ ያው እንዲያምርና ያው በእንደዚህ መልኩ ማቅረብ ትችላላችሁ ማለት ነው።
የዛሬ ፓንኬክ አሰራር ይህን ይመስል ነበረ። ከወደዳችሁት ላይክ፣ ሼር ማድረግ አትርሱ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ባይ ባይ።